አዲሱ ባላለሁ የጎንደር ዙሪያ ወረዳ ጭንጫዬ ቀበሌ ጤና ኤክስቴንሽን ሙያተኛ ሲሆን በቀበሌያችን አታክልት አዘል ምግቦችን የመመገብ አርሶ አደሩ አናሳ ስለሆነ ከነ ወይዘሮ አድና ገብሩ ቤት ልምድ ለመቅሰም እየሄድን ስለሆነ ተከተሉ። አድና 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 አየት ያው ሰላም አይባልም? አዎ ጊዜው ነው። ደህና ነሽ? ዛሬ መስኪን ደህና ነሽ? ደህና አድና፣ ያው ዛሬ የመጣሁት ያው አታክልት አዘል ምግቦችን እንደምታዘጋጅ ያው ለይሽና እንዴት እንደምትሰሪ ለሌሎች ልምድ ቀስሜ ለሌሎች መልእክት ለማስተላለፍ ነው የመጣሁት። እንኳን መጣሽልኝ። እኔ ፈቃደኛሽ ነኝ። ፈቃደኛ ከሆንሽ እንግዲያማ አብረን እንሰራዋለን። እንደውም ዛሬ ነው የተመጣቀውን ተቀብቂው። በይ ተቀበዩ። ደህና መጣ ይርዳው። ደህና መጣ። ጥሩ። እኔም ባለሙያዋ የጤና ባለሙያዋ ስለመጣ የህፃናት ምግብ ስለምሰራ ማና እንረዳው። አሪፍ ነው። እና ባለሙያ የጤና ባለሙያዋ ስለመጣ ስራ ልንረዳ እንድትረዳን እንኳን ደረስክ ብነ ማገዱ ለምረዳችኋለሁ። አገሹ መጣችሁ። ደህና ደህና ደ ደህና ነህ? ይር መስኪን ደህና ናችሁ? መስኪን ያቀረብኩልሽ ላሳጊሽ እና እሱ መመተልና ኒርዳነ ተቀምጠን እንስራው ቆመን አንችለው። እሺ። እንዳውቅ ስራ መያዛችን በፊት እንታጠብና ንሳ መሆ አቀጥለ እናንተ ደግሞ። እሺ። አምጣው። በእናንተም ልሰራ ነው ላስታጥብህና እኔም ልታጠብ እንጂ ልሰራ አይደል? አግዛችሁ። አዎ። እንግዲህ ያቀረብኩትን አታክልት ላቀርብልሽ። ንሳማ ጎመን አቀብለኝ። ንሳማ ጎመን አቀብለኝ። እሺ። ይኸው ጎመኑ ያበሻ ቲማቲም እንሳንታ። እሺ። እንችላይ እሺ። ቲማቲሙ ይኸው፣ ካሮት ይኸው፣ ቄጦው ይኸው፣ ሽንኩርቱም ይኸው። ድንቹም ይኸው። ይኸውልሽ እንግዲህ በል፣ ዋናውን ሽንኳር ድኝችን ብርቱካናማውን አቀብለ ዋናው የቀረሱ ነው። እሺ እሺ። ይኸውልሽ እነዚህን ግብዓቶች ያው አንድ ባንድ አሳይተሽኛል። እነዚህን ነገሮች ግን የት ነው የምታገኟቸው? እሺ፣ እንዳወቅ ሌላው ቃሪያው ምናምኑ ይሄ ነገር ሌላ ነው። ይሄ ካሮቱና ስኳር ድንቹ ከገበያ ነው የምንገዛው። ሌላው ግን ያው በእኛ በገበሬ በመሳቡ የምናመርተው ነው። አይ ሽንኳር ድንችና ካሮቱን ነው ተገቢያ የሚያቀርበው እንጂ ሌላው ከማሳ ይሄ ጓሮ የኔ ያመነው። ጥሩ። ያው ግብዓቶችን በሙሉ አሳይታችሁኛል። ከዚህ በኋላ ወደ ስራው እንግባ፣ ወደ ተግባሩ ማለት ነው። በይ እንግዲህ ከመስራታችን በፊት አታክልቶች ይታጠቡ። ንሳ አርግልኝ። ከዚህ በኋላ የሚከታተፉትን ነገሮች እንክተፋቸው። እንቺ ጎመን፣ አንተ ደግሞ ሽንኩርት ትከታፍልና እኔ የሚቀቀሉትን ልጣድ።
እሺ አውቀቻለሁ። ይሄው ሽንኳር ድንችን ደሞ እኔ ልጠዋለሁ። በስኳር ድንቹን ላጩ አንቺ። ይሄው አድና እንግዲህ ጎመኑን ጨርሻለሁ። ቲማቲሙና ቃሪያው ልክተፍልሽ። ያው አድና ቲማቲሙና ካሮቱ ብዙም ሳይበስል እናወጣዋለን። የተቀቀለበት ምክንያትም እንዲልምልን ነው። እሺ እሺ። መጀመሪያ ጎመናችንን እንጠብሳለን። ፊት ሽንኩርቱን ልጥበሰው። ነካቸው አድና። እሺ ሽንኩርቱ እየበሰለ ስለሆነ እዛ የታችን እናደርጋለን። አድና እንግዲህ ሽንኩርቱ በስሏል። ጎመኑ እናድርግ። እሺ አይዮ አማሴ አድና በይ ልግዝሽ። እኔ አይዮ አንቺ ብቻሽን እኮ ተቀቀል። እኔ ባግዝሽ አይሻልም? አውጭልኝ እንግዲህ። እሺ ላውጣልሽ። ግጣዩ እንግዲህ እንግዲህ ጎመኑ ተወጣሽ። እንኳን ድንቻችን እንስራ። እሺ አይዮ እንግዲህ ቲማቲማችን እናርጋለን። ታስልሳችን ስንሰራ አሁን የሚቀረነሽ እንኳን ድንች ማረ አርጊው። በደንብ አድርገሽ አቁላለሁ። እሺ የዋል ነገር እንዲመሰል እንግዲህ ያዘጋጀናቸውን ምግቦች አንድ ላንድ እንድያል። እሺ አራገኝ ለፋናባቸው ደግሞ እሺ ምን ችግር አለን እያ። እሺ እንኳን ድንች ወጣችን እቺ ናት። እቺ ደግሞ ያበሻ ጎን። አዎ በጣም ሸጋ ነው። እቺ ደግሞ ሽሮ ናተኝ ተዘጋጀች። እቺ ደግሞ ሰላጣ ታምር። በጣም ጥሩ ነው። በጣም ደስ ይላል። እቺ ደግሞ በጥሬ የተሰራች ቲማቲም ናት። በጣም ጥሩ ነው። በሉ የተዘጋጀው ምግብ ይዘን ወደ ቤት እንብላ። አይት እንብላ። እሺ በሉ እንግዲህ የተዘጋጀው ምግብ እንብላ። በሉ እንብላ። በሉ በሉ በሉ። እሺ እንግዲህ በሉ ይጥማል አይደል? በጣም ገብረ ማርያም ብላ። ቢቃል ብሉ። ሰይ አባቴ ብሉ ብላሽ። ብሉ እንደው ቆይ ብሉ። ገብረ ማርያም ብሉ ብላ። ገብረ ጌታ አብቱ ብሉ አንብቱ አይመለ ብሉ ብሉ ኮንፍለ ብላ
ምግቡ ያው እንደተመገብ ነው አሪፍ ምግብ ነው። እዚህ ምግብ መመገባችን እንደው ጥቅሙን ሲነገሩኝ። አዎ ምግቡ አሁንም ለልጆች የተመገብነው ምግብ በልጆች ስም እኛ የተመገብነው አሁንም ለልጆቹም ጠቃሚ መሆኑ የታወቀ ነው። ለእናቶችም ጠቃሚ መሆኑ ለልጆች በተለይ ለሚያድጉ ህጻናቶች እኔ ልጆች እንዲህ አድርጌ ስመግባቸው በትምህርት አይምሯቸው የተስተካከለ ይሆን። በየአይነቱ መብላታችን ለእኛ ጠቃሚ ነው። ጥቅም በጣም ጥቅም አለው። በአይምሯችንም በሰውነታችንም የሆነም ወደ ሐኪም ቤትም በሽታ የምንደውን ሁላ መከላከያ በደንበኛ ጥሩ ምግብ መብላት ይጠቅማል። ለእኛ ጠቃሚ ነው። ግን አሁን ይህን ስታዘጋጁ የአታክልቱን ምግብ ስታዘጋጁ የምታደርጓቸው ጥንቃቄዎችን እስቲ ንገሩ። የምናደርገው ጥንቃቄ መጀመሪያ እኛ እንታጠባለን። እኛ ታጠብነው ወዲያ የምንሰራባቸው እቆች ይታጠባሉ። እቆች ተታጠቡ ወዲያ የሚሰሩት አታክልቶች በሙሉ ይታጠባሉ። ልሽ እቃውን ማጠብ እጃችን መጀመሪያ ቀድሞ እጃችን ይታጠባል። ከዛ ወዲያ ደግሞ እቃው ይታጠባል። ከዛ ወዲያ ጎመኖቹ በንጽህና ይታጠባሉ፣ ይሰራሉ። በንጽህና ተጠቀምነ እኛ ጤነኛ እንሆናለን። የተፈጠሩ ጫሮችም ደግሞ ጤነኛ በንጽህናችን አልተጠበቅነ በሽተኛ እንሆናለን። ጥቅሙንም ጥንቃቄውንም ነግራችሁኛል አይደለ? ወደ መጨረሻ ግን ለሌሎች አርሶ አደሮች የሚተላለፍ መልእክት ካለ ንገሩ። እሺ፣ እኔ ለሌሎች የምመክር በየአይነቱ ልጆቻችሁን ብትመግቡ እየጠቅማል ብዬ ነው የምነግራቸው። የማስተላልፈው ምክር ለአርሶ አደሮች እጃችን ያለውን ይሄን ሰላጣ ጎመን ወደ ገበያ ከመውሰድ ብንጠቀም ጤነኛ እንሆናለን ብዬ ነው ለአሳደሮች። በጣም አመሰግናለሁ። ጊዜያችሁን መስዋዕት አድርጋችሁ አዘጋጅታችሁ ምሳዬንም አብልታችሁኝ ያው እናንተም በጣም አመሰግናለሁ። ሌሎች አርሶ አደርም ቀጠሮ ስላለኝ በሰላም ሰንብቱ። ሰላም ያድርሳችሁ። እኛ ወደ እኔም በሮች ኋላ ጣለ ድርሻ አይቻውን ስራዬ ለራስ ማሰጋጀት ያልኩ ነው። አታክልት አዘል ምግቦችን ለማዘጋጀት የምንከተላቸው ዋና ዋና ነጥቦች፣ አንደኛ ምግቦችን ከማዘጋጀታችን በፊት እጃችን በደንብ መታጠብ አለብን። እንዲሁም የምናበስልባቸውን እቃዎች በደንብ ማጠብ አለብን። ሁለተኛ አታክልቶችን ስናበስል በደንብ መብሰል የለባቸውም፣ ለብ ለብ አድርገን ማብሰል አለብን። ሶስተኛ አታክልት ስናዘጋጅ አታክልቶች በደንብ መታጠብ አለባቸው። አራተኛ አታክልቶችን ስንጠቀም ተቆርጠው ያልቆዩ ወይም ያልጠወለዙ መሆን አለበት። በስተመጨረሻ እኔ ለአርሶ አደሩ አታክልት አዘል ምግቦችን ገዝቶ መሆን አምርቶ መመገብ እንዳለበት መልእክት አስተላልፋለሁ። አመሰግናለሁ።